የትምህርት ዘርፉን እየተሻለ ለማድረግ በተከናወኑ ስራዎች ከጊዜ ወደ ጊዜ የተሻሉ ለውጦች ማምጣት እንደቻለ ትምህርት ሚኒስቴር አስታውቋል በትምህርት ዘርፍ ላይ ያሉ ስብራቶችን ለመቅረፍ በተለይም የትምህርት ፖሊሲ ላይ አዲስ ስርዓተ ትምህርት በመቅረጽ በመጀመሪያ ና በመካከለኛ ደረጃ በዚህ አመት ሙሉ ትግበራ የተደረገ ሲሆን የሁለተኛ ደረጃ የሙከራ ትግበራ ላይ የነበረው ስርዓተ ትምህርት በ2016 ሙሉ ትግበራ በቀለም ትምህርት ቤቶች የሚካሄድ እንደሚሆን ተገልጿል ከመማር ማስተማር ሂደቱ ጋር ተያይዘው ከመጽሀፍት ጥረት ጋር የሚነሳውን ችግር ለመቅረፍ ሚኒስቴሩ በቀጣይ ላይ በትኩረት እንደሚሰራ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተናግረዋል በመስከረም መጨረሻ አካባቢ መጽሐፎች መድረስ ይጀምራሉ የሁለተኛ ደረጃ ትምህርት ቤት ለተማሪዎች መድረስ ይጀምራሉ ዜርፎር ካለፈው በተሻለ በቶሎ መጽሐፍ የሚያገኙበትን ነገር እናደርጋለን ክማሽ ሴሚስተር አካባቢ ላይ በደንብ ሁሉም ይደርሳቸዋል ብለን እናስባለን ይሄ ከዚህ ጋር አብሮ የሰራ ነው ይሄ ችግር ወደፊትም እንዳይኖር በሚል ያለውን የካፓሲቲ ጥረት የማተም የካፓሲቲ ጥረት ችግር ለማስወገድ ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር በተደረጉ ውይይቶች በአለም አቀፍ ደረጃ የታወቁ ኢንዱስትሪያል ፕሪንቲንግ ያላችሁ በጣም በማስ እንደ ኢትዮጵያ ላለ ትልቅ ሀገር የሚያስፈልገውን ማተም ከሚችሉ ኩባንያዎች ጋር ከኢትዮጵያ መንግስት ጋር በተደረገ የጆይንት ቬንቸር ስምምነት ከሚቀጥሉ አመት ጀምሮ ያንን እዚያ ጋር አስመጥተን ከዚህ ከመጽሐፍ ህትመት ጋር የተያያዘውን ችግር በዋናነት ለመቅረፍ እንትን ጀምረናል የተሻለ ትምህርት የሚያገኙ ተማሪዎች እንዲኖሩ በተለይ ትምህርት ቤቶች ምቹ የሚባል መህዳር ሊኖራቸው ይገባል ሆኖም በኢትዮጵያ በርካታ ቁጥር የሚይዙት ትምህርት ቤቶች ከደረጃ በታች ናቸው ይህን ለማስተካከል በጠቅላይ ሚኒስቴር ዶክተር አብይ አህመድ በተጀመረው ትምህርት ለትውልድ የትምህርት ቤቶች መሰረተ ልማት ማሻሻያ ሀገራዊ ንቅናቄ በርካታ ትምህርት ቤት ማደስ መቻሉን ሚኒስቴሩ አንስተዋል በዚህ አንድ ወር አንድ ወር ተኩል ጊዜ ውስጥ እያየን ያለ ነው እንቅስቃሴ በማህበረሰቡ ውስጥ ሪሊ በእውነት በጣም በጣም የሚያስገርም ነው በጣም ብዙ ትምህርት ቤቶች ላይ እንቅስቃሴ ተጀምሯል አይ ባለፈው ግምታችን ወደ እስከ ሁለት ቢሊየን ብር የሚጠጋ ገንዘብ ማህበረሰቡ አሰባስቧል ኝን ትምህርት ቤቶች ለማድረግ ያውም ገና ብዙ አልተጀምርም ግን እንቅስቃሴው ከዞን ወርዶ ወደ ወረዳ ሌብል የደረሰ በቀጣይ ከሁሉም ክልሎች የላቀ ውጤት ላመጡ ተማሪዎች ተመርጠው የሚገቡባቸው ልዩ አዳሪ ትምህርት ቤቶች የሚኖሩ ይሆናል የተባለው ከዚህ በፊት ጀምሮ ስንል የነበረው የወደፊት የሀገር መሪዎች ሊፈጠሩ የሚችሉባቸውን አዳሪ ትምህርት ቤቶች የማሰራት እንትን ውጥን ይዘን ነበር እንደምታውቁት ዋናው ከእሱ ጋር በተያያዘ ቶሎ ለማስጀመርም ችግር የሆነ ው የገንዘብ ጉዳይ ነው በዚህ ዓመት ግን ቢያንስ አምስት ከቻልን ደግሞ ስድስት ትምህርት ቤቶች በ2016 መስከረም ላይ ኮንስትራክሽን አስጀምረን ክረምት ላይ አልቆ በ2017 መጀመሪያ ላይ ተማሪዎች መቀበል እንጀምራለን ከሁሉም እነ የፌዴራል አዳሪ ትምህርት ቤቶች ናቸው በመንግስት ዩኒቨርሲቲዎች በተልእኮ ና ትኩረት መስካቸው የማደራጀት ስራ የተሰራ ሲሆን በቀጣዩ አመት ተማሪዎችን ሲቀበሉ በተለዩበት የትኩረት መስክ የሚሰሩ ይሆናልም ተብሏል በተልእኮ ና ትኩረት መለየት ዩኒቨርሲቲዎችን ሁሉም ሁሉንም ነገር የሚሰጥበት ሳይሆን ኮንሰንትሬት አድርጎ በተወሰኑ ኤሪያዎች ላይ ጠንካራ የሆነ ትምህርት እንዲሰጥ ለማድረግ የተጀመረ እንቅስቃሴ ነው እሱን በዚህ አመት ጨርሰናል የልየታውን ነገር ሁሉም ዩኒቨርሲቲ በምን በምን ላይ ኮንሰንትሬት ማድረግ እንዳለበት ስምምነት ላይ ተደርሶ በዛ ላይ ስራ ተጀምሯል አሁን ሂደት ላይ ነው ከከፍተኛ የትምህርት ተቋማት ጋር በተገናኘ የተሻለ የመማር ማስተማር ና የምርምር ስራዎች እንዲኖሩ በሂደት ሁሉም ዩኒቨርሲቲዎች ራስ ገዝ የሚሆኑበት አሰራር እንደሚኖርም ተገልጿል ማንኛውም ህብረተሰብ እውነትና እውቀትን መፈለግ ዋና ስራቸው የሆኑ የህብረተሰብ ክፍል ያስፈልገዋል። ህብረተሰብን አቅጣጫ የሚሰጡት እንደዛ አይነት ሰዎች ናቸው ማንንም ሳይፈሩ ፖለቲካውን ሳይፈሩ መንግስትን ሳይፈሩ ትራዲሽንን ሳይፈሩ ምን ሳይሉ እውነት የት ያለች እያሉ እውነትን እየፈለጉ እውቀትን እየፈለጉ የሚሰሩ የህብረተሰብ ክፍሎች ያስፈልጉ ይሄን ስናደረግን በምንም አይነት አንድ ሰው ድሃ በመሆኑ ምክንያት ዩኒቨርሲቲዎች ውስጥ መግባት የማይችልበት ሁኔታ እንዲፈጠር አንፈልግ ኒዋን መማራት መቻል አለበት የሚኒስተሮች ምክር ቤት ሀምል 28 ባካሄደው ስብሰባ አዲስ አበባ ዩኒቨርሲቲ በኢትዮጵያ የመጀመሪያ ራስ ዩኒቨርሲቲ እንዲሆን የተወሰነ ሲሆን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የአዲሱ ራስ ዩኒቨርሲቲ ቻንስለር ወይም የዩኒቨርሲቲ ሀላፊ ሆነው በጠቅላይ ሚኒስቴር ዶክተር አብይ አምር ተሹመዋል